ድንግሉስ ነበረኝ የሚወስደውን ሰው ጠፋ እንጂ። ዩቲዩብ ተከታዮቻችን እንግዲህ ዛሬ ከስንት ወር በኋላ ተመልሰን መጣላችኋል። እንደተነፋፈቅን ተስፋ እናደርጋለን እናደርጋለን። እንግዲህ ዛሬ እንደምታውቁት WN Tube ተመልሰን መጣናል። እኔ ናታክስ 2 ባላለው ሱቢሹ ኪያ በሚለው ነው የሚታወቀው። ሁላችሁም እንግዲህ ዛሬ አሪፍ አሪፍ ስራ ይዘንላችሁ መጣናል። የትም እንዳትሄዱ ዛሬ ከኛ ጋር ናችሁ። እኛ ናፍቃችሁናል። እናንተን ባናቀው ይናፍቁናል። ቀናችሁ ይወላችሁ ብሩ እንዲወላችሁ ላይክ በማድረግ ትጀምራላችሁ ቪዲዮውንና ግን ሶስ ይጣፋት ፈልጉ ምን አይነት ትክክለኛ ናችሁ ጻጻፈኝ ነው አይፈልገውናል አጥተው ነው በለተስፋ ተሰጣለ። ሰሞኑ አነጋጋሪ የሆነ ነገር አለ። እንድነው የዘይት ጉዳይ በጣም በጣም ዘይት እዚህ ላይ ቁጭ ብሎብናል አሁን ለምግብ አሁን ለምግብ ለማመልከት ከሰሞኑ በጣም አነጋጋሪው ነገር የዘይት ጉዳይ ነው። ቆይ መንግስታችን ህዝቡን አስይዞ በነጋዴዎች ቁማር ተበልቶ ነው እንዴ እንደሚጫወቱብን? ቆይ እንዴት በአንድ ቀን እጥፍ ይጨምራል? በኖርማሉም ሰዓት በቀን ሶስቴ መብላት ቅንጦት ሆኖብናል። አሁንማ በሳምንት አንዴ ሁላ የሚበሉ ቤተሰቦች የደላቸው መባል ጀምረዋል። ምን ማለት ነው? ዘይትንም እንደ ቅቤ ለበዓል ብቻ ዶሮ ላይ ጠብ አድርጎ መብላት፣ ለጥሎሽ ሁላ ከወርቅና ከእንቁ በላይ ዘይት ይዞላቸው ለሚመጣ ሰዎች ወላጆች ልጆቻቸውን መስጠት ጀምረው እንዲሁ እያየናት ዘይትም የቅንጦት ምግብ ትሁንብን። ለነገሩ አንተ ቀድመ ተዘጋጅተሃል። በደህና ጊዜ የተከልካቸውን ችግኞች አሁን ላይ በጥሬው እንበላለን። እኔ አላልኩ ህዝቡ ከብቶታል። የምር ይበሏል። አብይ ነው አዋ አራባቴ ዘግናለች። ማነው ስሙ? ምን ታገል በለ ታገል ነው አብይ ነው ምታገል ጀምር ይበላል። አይ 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 እንትኖችን እሺ የሴቷ ላይ ደብሽኝ ዘይት ዘይደ ቤተሰቦ ስለሚሰጥ እንግዲህ ባለምራ እንዲህ ወርቅ ምናምን ችግር ምን መንግስት ያዋል ተመችቶኛል እያያችሁ እንደወደዳችሁ አንጠራጠርም። ሰብስክራይብ ያደርጋችሁ ዘይቱ መጣ ተገዛ። ዘይቱ ያው በአቀባበል እየገባ ነው። ጥሎሽ ነገር ነው መሰለኝ። ወርቅ ምናምን አያስፈልግም። ጌስ መግባት የምትፈልጉ ሰው ካለች አንድ ሺህ ብር ካለ እኔ ራሱ ውሰድ ዘይዛችን ብላ ውሰድ አንድ ሺህ ብር ካለ እናቴን አስደስታታለሁ። በዘይት ነው እንጂ እኔ አላልኩም። እኔ ስለመግባት አላወራሁም። ያው ዘይት ካመጡ ሄዳለሁ። ማንም እንደዚህ
ጦርነት ነው ጦርነት ነው እዚህ ከተማት ይባል ነው ይሄን ምጣ ይሄን ከተማት ታረጉኝ ደስ ይላል ያው እርግጠኛ ነኝ ከባሏ ጋር የሆነ ጸባል ናቸውና ባሏ ዘይት የሚገዛው እና ተናደድ ልታስገዘው ነው ያን ይመለ ያውታል አለንጋ ልኩትኩ ሲጠበት አለንጋ ማለት እንትን ልክ አርጩሜ የምንቻል አለንጋ ማለት እንደዚህ አርገ የሚፈነ ጅራፍ አለንጋ ነው የሚባለው አይ እንዴና ማርያ ታቃላ አይ የምር አለንጋ ነው የሚባለውና ዩኒስ ኮሜንት ላይ መጫጩ መጫጩ ዋይ ማማ ማን ማዘር ልጅ እንደ ተረከው ይመስልከ ዘይት ፈላ በዋኑ አጥቀረ ደምደም ከቆኑ ግሬቪዳ ዝተታ እና በዋኑ ምዘረው ስትላት አው ቢልም ታካለ ጆግስት ዘይት የምር ግን ይሄን እንኳን የመንግስት አካል አይው እንዴ እንደታገል ይታገሉ ከንዱ እኛ መታገል እንደ የታገሉትን ማታገል አይ የምር አይ ኢሜል ከደረሰልኛ ይወልኛ ኢትዮጵያ አብረን ተካፍለን እንበላ ምናምን ነገር ያውና ባላችንን እስከ 11 ድረስ አይ ይሄማ የሆነ መፍትሄ ያስፈልጋል ግድ ነው መፍትሄ ያስፈልጋል ይሄ መታየት አካሎች የሆነ ነገር አርጉ እስቲ እናንተስ እንዲያደረጋችሁ አልደበቃችሁም ዘይት እስቲ ኮሜንት እንፈልጋለን ኮሜንትማ እዚህ ላይ ካልተሰጠም ይደብረናል ይምል አዎ አዎ እሺ አባቴ በደሞ ውስጥ ከፍተኛ የስኳር መጠን ተገኝቷል ለለለለለለ እንዴ ምን ነው ህመም እኮ ነው ደሞ ውስጥ የተገኘው አረ ዶክተርዬ በጠፋ ስኳር እስኪ በዛውም ዘይት ካለይልኝ የሚረጋውም ቢሆን ትምን ያጨናነቀ መፍቴ ግድብ በተለይ አባቶች ናቸው እንደዚህ አይነት ነገር የሚገዙ እንግዲህ ለኛ ለአባቶች መፍቴ ይፈልጉ አሁን ደሞ እስቲ ወደ ትንሽ ምሳክ ለነገሩ ከመማረን ወጥና እስኪ ይሻላልና ትንሽ እንትን ያላችሁ ቪዲዮ አለ ይሰበሰብ ናቸው እና እስቲ ሱን ይያይሬክት እናርግ ትንሽም ቢሆን እንግዲህ ሲያብረን አታነብልስ መጣ አነቃቅቷል በታስባል አሪ በጣም በጣም ወለ እንዴት ነው አውል ወጣቱ መዝመት አለበት ለታስባል አዎ መዝመት አለበት አይደለ አዎ አሁን አንተ ዝመት ብትባል ዝምት አለ እኔ ትንሽ ሰውነቴ ስለሚያመኝ በሽታ ስለላ እኛን ወደ እሳት እንትን ብሎ የላከሱ አሞኛል ትለያለህ ተው ትለያለህ የምን ኢንተርቪው አድርገው አው እንደዛ ናቸው ቲክቶከርስ እኔ እንጃ መሰለኝና በጣም የምን አይ እንዲሁ ገፍተህ ኬት ታይቀር ምን አድርገው ወላይ ብሎ ብሏል ለምንድን ነው በላዝ እኔ ያምኛል ይመጭባቴ ለባንክ ሰራተኛው ገንዘብ ምሰጥበት ምክንያት ምን ሊሆን ይችላል? ለራስህ ማቋቋም። እ? ለራስህ ለማቋቋም? ምን ለማቋቋም? ያው ለራስህ ለማቋቋም ማለት አልገባኝም። እከት ጥያቄ እኮ እንደ አይው ባንክ ቤት ለምን ብር እንታስቀምጠው ነው መሰለኝ አላ ለባንክ ሰራተኛው ገንዘብ ምሰጥበት ምክንያት ምን ሊሆን ይችላል? ለራስህ ማቋቋም። ኦኬ ገንዘብ ምሰጥ ለምንድን ነው ገንዘብ ምሰጥ? ላይክ ብር ልታስገባ ስትል ማለት ለባንክ ቤት ስጣል እሱ ነው ቁጥሩ ማስገባል መሰለኝ ካለ ከደስ ባለ ግን እዚህ እንደ የመሰለው ባንክ ቤት ብር ምታስቀምጠው ለምንድን ነው? ሲለው ራስህ ለማቋቋም ራስህ ለማቋቋም ደግሞ ዱቤት ይቆል እሺቱ ዱቤት ይቆልና አይ ራስህ ለማቋቋም ነው ቸባት ግን አስጨነቀኝ ጃብዳችን ጃብዳችን ዝም ብለን የጃብዱ ሪያክሽን ሚዲያው ታቃለ መቼስ ስራው ዘርቶ ነው የሚገባው ሰርቶ ነው የሚገባውና ሰዎች ላይ ይሳካል ቪዲዮ አርግተኝነትና እስቲ ዝም ብላችሁ የጃብዱ ሪያክሽን ብቻ ይሁን እዚህ ጋር አርብቻው የሱ ሪያክሽን ጃሩድ በድጋሚ እንደገና እንኳን ደህና መጣ
ነሽ ጓና ለና ነሽ ቢቻል ምን ያው ተከለከለ መጫወት ለበጎ ነው አለ በጎ ነው እውነት ግን ለበጎ ነው አመሰግናለሁ እሺ ተውን አይደለም ሰራው ማንን ይየየ ነው እግዚአብሔር ይየ የምር ነው ምላስሽ ከስራዎች ውጪ ከስራዎች ውጪ ጃሩ ትንሽ ከጸባዩ ለየት ያለ ይባላል እንዴት መጣህ አሶ ከባብር ጥያቄ እንዴ አይደለም አልሰማው እንዴው አደረ ጃሩ እንግዲህ በእንግዳችን ስለነበር ከልብ ነው የምናመሰግነው የትኛው ሙዚቃ ነው ታዲያ ምን ሰነባበተው እንንጃ እስቲ እናንተ ደስ ያላችሁ እስቲ እንመርጣለን ባንድ ቆየት ባሉት ተወዳጅ ጃሉት ሙዚቃዎች እንሰነባበታለን ስለመጣ ስላጫወትከን እናመሰግናለን አዳዲስ ስራዎቹንም ጃሉት እንዳለው እንግዲህ በአውታር ላይ በቅርቡ ታገኛችኋላችሁ ኦድም ቤቢስ ሊያበቃ አዎ ያበቃ ነው እንግዲህ በነበረን ቆይታ እንደዝናናችሁ ትምርት እንደጨበጣችሁበት መረጃዎች እንዳገኛችሁበት በመተማመን እንግዲህ በከታዩ በጃሮድ ሙዚቃ እንላያያለን ዳግም ሳምንት እስክንገናኝ ድረስ ከሳምንት ቸብል ሰንበት ይያለን የምንሰናበተው የፕሮግራሙ አቅራቢ እስቲ ስለግልዮት ትዳር እንዴት ነው ትዳር አለ ልጆችስ ትዳር ላይ ያለ እንት ስሜት እንዴት ነው በአሁኑ ወቅት አው እሷ ነገር ትቀረኛለች መስለኝ እሷ ወይ ድንግል ወይ መልክ የለሽ አለ ኮሜንቱ ድንግሉስ ነበረኝ የሚወስደው ሰው ጠፋ እንጂ አንተ ቺጣቋራ ያው ነው አሁን ሳለ ወይስ የለም ሳላደክ ስንት ዘመን ስንት ዘመን ሳላደክ እስካሁን አለ ወይስ የለም? ተናገር። እንዴ ተጣጥተህበትማ? እስካሁን አርጉ። አርጉ። ማረግ በጣም አሪፍ ነገር። ምን አሰብክ? ሰብስክራይብ አርጉ። ሌላ ነገር አታስብ። ምን አሰብክ? እኛ ምን እናደርግ? ያ ሸት ይዞን ነው ሸንተን ይመጣል። ሰብስክራይብ አርጉ። አርጉ። ላይክ አርጉ። አርጉ። እንዴ ኮሜንት አርጉ። ያርጉ። ያርጉ። ማረግ ጥሩ ነው። አትችሉትም በቃ አትችሉትም ምራቃቸው ከሶስት ጊዜ በላይ በተከታታይ ሳታቆሙ መዋጥ አትችሉም አትችሉም አይዲዮት ምን ነው አዲዮ አይዲዮታል ወክራን እስቲ ቆይ ብላ ይገ ነው ላይ ነው አትታገዝልኝ አንድ አንዴ ተማሪዎች ጸጥታ ስማችሁን ስጠራ ወደ አቤት አቤት ተላላችሁ ጫቱ ደመቀ ጫቱ ደመቀ አረ ጫልቱ ደመቀ ነው ጫልቱ ነው ሐሺሽ አጨሳለሁ ይባላል ሐሴት አበራ ሐሴት ጽሬን እኮ ሳሊዝ መጥቼ ዳሽን ቢራ ኧረ ወይ ዳይታ በራ ነው እሺ ዴ ባንቺ ነሽ እንዴ ሳሩ ሳሩ በቀለ ሳሮን በቀለ ነው እሺ እንግሊሽ ደብተራችሁን አውጡ ዛሬ ምን ማረው ስለ ዴሞክራሲና ፍትህ ስለ ረበስማ ኧረ ሲቪክስ ጀመረላችሁ ጌታ
ዛሬ ማለት ነው ሽኳ ዛሬ ቤት መጣች እና ዝም ብሏል ማማ ፍቅር ቤብ እስካሁን እየጠበክ ነው ቼኬ ለማይ ተበላለ እኔ ደሞ ምን እንደምስል ተቀለ ላይክ ዴም ምናምን አላስለመዳትምና አቤት ያላለችው ነገር ነው ይመስል ከዛ ጉዳ ሚናይ አይ አንደኛ ነው ጌታ ግራስ ይያው ለዚ ስት ነገር ጠብቀናል ቢያረግ እኔ እኮ ያላስለመዳት ምናምን ነገር ምንም ውድ የWN ቲዩብ ተከታታዮቻችን ዛሬ ዘናችን የመጣ ነው ቪዲዮ ምን ይመስል ነበር ያው እንደወደዳችሁ አንጠራጠርም እንደምትባ በጣም እርግጠኛ ነን አሪፍ አሪፍ ቪዲዮ ነበር እንግዲህ ያያችሁት እንዳለ እንዳትረሷቸው ደሞ ላይክም ሼርም አረጋቸውን እንዳይረሱ ከተመቻችሁ ላይክ አናስገድዳችሁ አይ ካልተመቻችሁም ላይክ እና ሼር አድርጉ አድርጉ ባይመቻችሁ ደሞ ሰብስክራይብ አድርጉ አድርጋንተ ልጅ አጠረገ ለዚህ